አንድ ቀን እንዲሆን ረሱል ሰለላሁ ዐለይሂ ወሰለም ቢላልን ጠርተው ህዝቤን አሰላቱል ጃሚያ ብለህ ሰብስብልኝ አሉት። ያንን ቢላል ረዲየላሁ ዐንሁ አሰላቱል ጃሚያ ብሎ አለ። ህዝቦች ተሰበሰቡ። ያንን ረሱል ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጡና ቁጥባ አደረጉ። የኔ ነብይነት ለእናንተ እንዴት ነበረ? አስተምሬያችኋለሁ ወይ? ሐቃችሁን ተወጥቻለሁ ወይ? እና የመሳሰሉትን ብለው ጠየቋቸው። ሰሃቦችም የሚገባቸውን መለሱላቸው። አንቱማ በጣም ረሂም አባት ነበርኩ፣ በጣም መካሪ ወንድም ነበርኩ፣ እናት ኖት፣ ሁሉ ነገር ኖት ለኛ ብለው መለሱላቸው። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም አና ኡንሺዱኩም ቢላሂ ወቢሐቅን ዐለይኩም ሚን ኪታቢሂ አላህ መን ካነት ለሁ ሚን ቅበሊ መዝለመቱን ፈልየቁም ፈልየቅተስ ምኒ ፈለም የቁም ኢለይህ አሐድ። በሉ እንግዳው አሁን በአላህ ብያችኋለሁ፣ ምናልባት የበደልኩት ሰው ካለ ነገ ላይ የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አታ ላህ ቢቀልቢን ሰሊም የምትባለው አደገኛይቱ ዕለት ከመምጣቷ በፊት ነገ እኔ ልከፍላችሁ የምችለው ነገር የለም። ዛሬ ላይ ቅሳስ፣ የበደልኩት ካለ ይበቀለኝ ብለው አሉ። ንብረቱን የወሰድኩበት ካለ የመታሁት ካለ ብቻ ዛሬ ነውና እድሉ ይበቀለኝ ብለው አሉ። ማንም አልተነሳም። አሁንም ተመልሶ ሁለተኛውን ደገሙ። መዓሸረል ሙስሊሚን ኡንሺዱኩም ቢላሂ ወቢሐቅን ዐለይኩም ወላ አረ ባካችሁ እናንተ አማኞች ሆይ እስቲ ማናችሁ እኔ ላይ በቀል መበቀል የሚፈልግ ትላንትና ያስከፋሁት ሰው አለ ብለው አሉ። ሶስት ጊዜ ደጋግሞ ሲናገሩ ኡካሻ የሚባል ሸይኹን ከቢር በእድሜ ገፋ ያሉ ዑካሻ የሚባሉ ሰሃቢይ ተነሱና ፊዳከ አቢ ወኡሚ ለውላ አነከ ናሸተና መረተን ባዕደ ኡኽራ ማ ኩንቱ ቢለዚ የቅድሙ ዓላ ሸይእ ምን ሃዛ ወላሂ ያ ረሱለላህ እንደው በአላህ ብያችኋለሁኝ ብለህ ደጋግመው ጥሪን አድርገው ባልነበር ግብዣ አድርገው ባልነበር ወላሂ እኔ ለዚህ ጉዳይ የምቆም አልነበርኩም። ግን አንድ ቀን እኔ በደል አለብኝ ከአንቱ በደል ደርሶብኛል አላቸው። አላሁ አክበር። ፊዳ ከአቢ ወኡሚ እናቴም አባቴም ለአንቱ ጦሱ ይውጦልህ ብሎ አላቸው። ኩንቱ መዐክ ከለታት አንድ ቀን ከአንቱ ጋር ነበርኩኝ። ፊ ገዝወቲን ፈለማ ፈተሐ አላሁ ዐዘ ወጀለ ዐለና ወነሰረ ነቢየሁ ሰለላሁ ዐለይሂ ወሰለም ኩና ፊልንሲራፍ የበዛች ጦርነት በዛች ጦር ሜዳ ላይ ማሸነፍን ታድለን ወደየቤታችን ስንመለስ ከመመለሳችን በፊት ምን ሆነች? ፈሓዘት ናቀቲ ናቀተክ ያንቱን ግመል የከኔ ግመል አጠገብ ላጠገብ ሆኑና ፈነዘልቱ አናቀቲ ወደነውቱ ሚንከ አን ኡቀቢለ ፈኺዘክ ያንቱን ጡንቻሁን እግሮሆን ለመሳም ብዬ ከግመሌ ወርጄ ወደ እግሮ ዝቅ ስል አላሁ አክበር ፈረፋዕተ ልቀዲብ فرفعت القضيب فضربت خاصرتي ولا أدري أكان عمدا منك أم أردت ضربة الناقة يا الله من على أنت لما أجروه لما سام زك سن يا زوتن على نجا بد برجس يا دربو إن خاصرتي ما تني زيك جا أنتني هدي لي ما تني ده أنت قول أنتني أكوابي خاصرة أكوابي لي وجبي أكوابي لي ما تني ሆን ብለው ነው መጥቶኝ ወይስ አለንጋዋን ከፍ ሲያደርጉ ግመሉ ሆን ለመምታት ፈልገው ይሁን አላቅም ብቻ መተውኛል ብሎ አላቸው። የዚያኔ ወላሂ አረ አውቄማ ከመምታት አላህ ይጠብቀኝ አላወቅኩም፣ እና ምንድነው የምትፈልገው ቢባል እኔማ የምፈልገው መቼም ቅሳስ ብለው አይደለ እንደ መቱኝ መምታት ነው የምፈልገው። ያ ረሱላህ አላሁ አክበር ነቢዩን ሰለላሁ ዐለይሂ ወሰለምን ሊመታ ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ቢላልን ጠሩትና ምን አሉ? ያ ቢላል ወደ ፋጡማ ቤት ሂድና ያችን ቀዲባን አምጣት፣ ያችን የመታሁትን አለንጋ ሂደክ አምጣ ብሎ አሉ። ቢላል ሂዶ ያ ፋጢመቱ ቢንት ረሱልላህ የነቢዩ ልጅ ሆንሹ ፋጡማ ሆይ ነቢዩ ሰለላሁ ዐለይሂ ወሰለም ቀዲቡል መሽቁቃ ላኪ ብለውሻለ። የዚያኔ ያ ቢላል
ما يصنع أبي بالقضيب وليس هذا يوم حج ولا يوم غزوة. غزات من اللي هادر قتنو زاري حجك أنا أدلم من دقنا دموت ويطور ميدام يوطابت إلا تارلم ورئي لينم من هادر قل الله شوها اللي هي عسى ويمدو الله ويمهلنقاو بلا ستل يزياني يا فقال يا فاطمة ما أغفلك عما فيك أبوك فيه أبوك قال سماش من دي نبي صلى الله عليه وسلم يدرسل باتشون يتبالون قال سماش من دي إن رسول الله صلى الله عليه وسلم يودع الدين ويفارق الدنيا ويعطي القصاص من نفسه. فقالت فاطمة رضي الله عنها يا بلال من ذا الذي تطيب نفسه أن يقتص من رسول الله صلى الله عليه وسلم. قال سمى شمن يا فاطمة نبي صلى الله عليه وسلم أقر لك كذي عالم يموت ወደ ዛኛው አለም ወደ ዛኛው አለም እየተሽራገርኩ አልሰማሽም እንዴ አባባ መስጂድ ነው እና ኢሳስ ካላች የበደልኩት ካለ ይበቀል ብለዋል እኮ አልሰማሽም እንዴ? ያኔ ፋጡማ ግራ ገባችና ማን ለለፊ ጡይብ ነፍሱ ወይቅተሰብ الرسول ማን ነው ጨክኖ ነብዩን የሚመታ ማን ነው ሳቸውን የሚገርፍ? ያ ቢላል فقل للحسن والحسين يقومان إلى هذا الرجل فيقتص منهما ولا يدعهنه. ولا يدعانه يقتص من رسول الله صلى الله عليه وسلم. يا بلال هدنا حسيننا حسن لجوتشيت نبي صلى الله عليه وسلم من أنت يالاكو من متات يلباكوهم ቆሙና በስታቸው ቦታ ተገረፉ ብለህ በላቸው ብላለች። ያኔ አመጣና ያቺን አለንጋ ለነብዩ ሰለላሁ ዐለይሂ ወሰለም ሰጣቸው። ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ተቀበሉና ያ ኡኻሻ فهذا ظهري وبطني اقتص مني بيدك واجلدني 100 وهو يا بلال يا ኡኻሻ ይሄውና በዚህ ምታኝ ብለው ሰጡት። ያኔ ኡኻሻ ሊመታቸው ሲነሳ አቡበክር ረዲየላሁ ዐንሁ ወአርባህ ቆሙ። ዑመር ቆሙ ያ ኡኻሻ ሃዛኒ ነህኑ በይነ የደይክ ፈቅተሰ ሚና ወላ ተቅተሰ ሚን ረሱልላሂ ሰለላሁ ዐለይሂ ወሰለም። ይኸውና እኛ ቆመናል እኛን ግረፈን ነቢዩን እንዳትነካ ብለዋል። የዚያኔ ነቢዩ ሰለላሁ ዐለይሂ ወሰለም እምቢ ያ አቡበክር፣ እምቢ ያ ረሱልላህ፣ እምቢ ያ ዑመር فقد عرف الله مكانكما ومقامكما. الله سبحانه وتعالى لن يلاجهم بوتا اوقع العيتو الودو تالنا كجبلو اضربني يا أوكاشا. فقام علي بن أبي طالب رضي الله عنه فقال يا أوكاشا فهذا ظهري وبطني اقتص مني بيدك واجلدني 100 ولا تقتص من رسول الله صلى الله عليه وسلم. فقال النبي صلى الله عليه وسلم اقعد يا رسول يا علي فقد عرف الله عز وجل مقامك ونيتك. علي منالو يا أوكاشا ايهو ጀርባይ ይሄው ሆዴ መቶ ገርሳን እንግረፈኝ ነብዩን እንዳትነካ አደራ ብያለሁኝ። አይ መምታት አለብኝ። እሱም ቁጭ በል ነብዩ ሰለላሁ ዐለይሂ ወሰለም ግድ የለም ቁጭ በላሉ። የዚያኔ የፋጡማ ልጆች ሁሴንና ሐሰን ተነሱና ያ ኡኻሻ አለይሰ ተዕለም አና ሰብጣ ረሱልላህ ሰለላሁ ዐለይሂ ወሰለም የእሳቸው የልጅ ልጅ መሆናችንን አታውቅም? እኛን ፈቅተሰ ሚና ፈቅስ ከልቀሰሲ ሚን ረሱል ከልቅሳሲ ሚን ረሱልላህ ሰለላሁ ዐለይሂ ወሰለም። ፈቃለ ለሁማ ረሱሉላህ ሰለላሁ ዐለይሂ ወሰለም እቁዑዳ ያ ቁረተ ዐይኒ ላ ነስየ አላሁ መካነኩማ ሃዛ ልመቃም። ቁጭ በሉ
አንተ ያ ኦካሻ እኛ ልጅ ልጅ መሆናችን አጣቅም ነብዩን እንዳትነካ እኛን ግረፈን አማና አይደለም ቁጭ በሉ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም ኦካሻ ያ ኦካሻ እብሪب متاني ان كنت ضاربا امس متاني كونه متاني فقال اوكاشه يا رسول الله ضربتني وانا عاسر على بطني فاكشف عن بطني نبي صلى الله عليه وسلم اي اني نكو يمتني اودين كفت ارجير يالوني يمتني فلذي انديت ارجي نو كن لبسهم متاهلاج يزياني فكشف عن بطني ايو اودين كفت لحلهننا متاين بلوالو يعني صاح المسلمون بالبكاء وقالوا اترى عكاشة ضارب الرسول الله صلى الله عليه وسلم يا عكاشة نبي لثمتان اتافر ما يكبدهم ايالي تحالو فلما نظر نبي صلى الله عليه وسلم نهود كفتو بما يبت كذي عكاشة فداك ابي وامي فداك ابي وامي ياله تقلل تمتم بلو يساشون شينتنا سونتاشون يلاسيين ايسامة يتوحل يعني نبي صلى الله عليه وسلم يا اوكاشات اما الضرب واما الفعل واما العفو ويكربل وينمتا بلوسيلوت نبي صلى الله عليه وسلم اوكاشا يا رسول الله فقد عفوت عنك رجاء ان يعفو الله عني في يوم القيامة بلوالج اي يقياما كان الله يكرن دي لين تسفى بمادرق አንቱ ዛሬ አፉ ብያሉ ለመታው ፈልግ ይቆ አይደለም ቆዳዬ ከቆዳው ጋር ይላሰብ ይይ فقال النبي صلى الله عليه وسلم من اراد ان ينظر الى رفيقي في الجنه فلينظر الى هذا الشيخ الجنه سكني غار ጓደኛ የሆነን ሰው ከኔ ጋር ቢጤ ሆኖ የሚንቀሳቀስን ጓደኛ ማየት የፈለገ ሰው ወደዚህ ሽማግሌ ይይ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። የዚያኔ መስጂድ ውስጥ የነበሩ ሰዎች ሁሉ ቆሙና በአይና ግንባራቸው ፊት እየሳሙ ግንባራቸውን እየሳሙ ጭንቅላታቸውን እየሳሙ የነብዩ ሰለላሁ ዐለይሂ ወሰለም ረፊቅነት ጀነት ውስጥ ያገኘህ ሙሽራ ጀግና እያሉ እየሳሙ ሰቸውን ያለቅሳሉ። ሰሃባዎችም ያለቅሳሉ ኦካሻም ያለቅሳሉ። عجيب يالله تاريخ نو صحابه وچ اهن يهال نبي صلى الله عليه وسلم يافق واتشونا يودوا واتشونا